እነሱ ከጀርባ ሆኖ የሚሰሩትን ስራ እግዚአብሔር መንፈስ ግልጥ አረጋ ስሟን ጠርቶ ሃና የምትባለው ማናት? ሃና ቢሮ ውስጥ ስታፍ። ካንቺና ከሃና ማን ነው ስራ ቀድሞ የገባው? እኔ። እሷ ምን ያደረገች ነው እዛ ስታፍ ውስጥ? አሁን የጠየቀች ነው። ያንቺንም የሃናንም የስራ እጥፍ ቦታ ላንቺ ይሰጥሻል። አሜን። አንቺ በማታውቂው መንገድ ከዛሬ 2 ወር በፊት ደብዳቤ ገብቷል። ደብዳቤ ደግሞ የገባው አለቃ ጋር ነው። ባንቺ ቦታ ሌላ ሰው ተካ አንቺ ወረደ ቦታ እንዲሰጥሽ ነው። በጣም የሚገርመው ነገር ደግሞ አንቺ እግዚአብሔር ባለቃችሁ ፊት ሞገስ ሰጥቶሻል። በጣም ይወድሻል። አንቺ በቃ እልም ያልሽ ማናጀር ነሽ። እኔ በጣም ያምናሉ። እኔ አንሆንም እያልኩ ነው እንጂ ሁሉም እንድሰራ ይፈልጋሉ። ስሟን ጠርቶ ሃና የምትባል አነስ ካለ ፖዚሽን ከሌለው ሰው ጋር ትማከራለች። እግዚአብሔር ግን ለአንቺ ባለቃሽ ፊት ሞገስ ሰጥቶሻል። እግዚአብሔር ስራቸውን አፍርሷል። አንቺ ከፍት ያለሽ፣ እሷ ግን ምንም እንደተባለ ለሁለት ዓመት ተቀመጠች ሳታድግ እዛው ስራ እዛው ስራ ላይ እኔ ከእሷ አንድ በላይ እሷ ከኔ በታች ሆና ሁለት ዓመት አንቺ ግን ፖዚሽንም በስራ እግዚአብሔርም ላንቺ ድግረት ብሎ ወጣ። እኔ ያለውን አደረገ እግዚአብሔር የተናገረ። ክብር ለእግዚአብሔር ይሁን። የመጣው ቀን ነው ያኔ የተማርኩ ስለነበረ እሁድ እሁድ ቸርች አልሄድም ነበረ። አንዲት ጓደኛዬ እዚህ ጸሎት አለ እሁድ ስለማትሄጂ ማክሰኞ ለምን ሮብ ዕለት ማታ እኮ እዚህ አገልጋዮች አሉ ለምን አመጪም? አላውቀውም እኔ ሰው ነው ይዞኝ የመጣው ማለት ነው። ከዛ የመጣው ቀን ነው ሮብ ለታ ማለት ነው። የስራዬ ታሪክ ነው በቃ እነሱ ከጀርባ ሆኖ የሚሰሩትን ስራ እግዚአብሔር መንፈስ ግልጥ አረገው። እንዲው ወጻይ ማለት ስሟን ጠርቶ ነው ስሟን ጠርቶ። ሃና የምትባለው ማናት? ሃና ቢሮ ውስጥ ስታፍ። ካንቺና ከሃና ማን ነው ስራ ቀድሞ የገባው? እኔ። እሷ ምን እያደረገች ነው እዛ ስታፍ ውስጥ? አሁን እየጠየቀች ነው። ያንቺንም የሃናንም የስራ እጥፍ ቦታ ላንቺ ይሰጥሻል። አሜን። አንቺ በማታውቂው መንገድ ከዛሬ 2 ወር በፊት ደብዳቤ ገብቷል። ደብዳቤ ደግሞ የገባው አለቃ ጋር ነው። ባንቺ ቦታ ሌላ ሰው ተካ አንቺ ወረደ ቦታ እንዲሰጥሽ ነው። በጣም የሚገርመው ነገር ደግሞ አንቺ እግዚአብሔር ባለቃችሁ ፊት ሞገስ ሰጥቶሻል። በጣም ይወድሻል። አንቺ በቃ እልም ያልሽ ማናጀር ነሽ። እኔ በጣም ያምናሉ። እኔ አንሆንም እያልኩ ነው እንጂ ሁሉም እንድሰራ ይፈልጋሉ። አንቺ ሁኚ ማስተርስሽንም ፒኤችሽንም በቢዝነስ አድሚኒስትሬሽን እሱን እየተማርኩ ነው። በጣም ይገርምሽ፣ ከተወሰነ ጊዜ በኋላ ካለሽበት ኦፊስ ወጥተሽ በአዲስ አበባ ከተማ ትልቅ የሚባል ዋና ጣቢያው ላይ ቦታሽን ሁሉ ወደዚህ ወደ ሜክሲኮ ወደ ብሔራዊ አካባቢ ሁሉ ሲያደርገው ነው የማየው። ሜክሲኮ ነው ስራ ቦታሽም፣ ከተወሰነ ጊዜ በኋላ ብሔራዊ አካባቢ ነው የማየው። እዛም እያሰራ ነው ሄዶ ስሟን ጠርቶ ሃና የምትባል አነስ ካለ ልጅ ጋር ፖዚሽን ከሌለው ሰው ጋር ትማከራለች። እግዚአብሔር ግን ለአንቺ ባለቃሽ ፊት ሞገስ ሰጥቶሻል እና እግዚአብሔር ስራቸውን አፍርሷል። አንቺ ከፍት ያለሽ፣ እሷ ግን ምንም እንደተባለ ለሁለት ዓመት ተቀመጠች ሳታድግ እዛው ስራ ላይ። እኔ ከእሷ አንድ በላይ እሷ ከኔ በታች ሆና ሁለት ዓመት ተቀመጠች። ባለፈው ነው ከ6 ወር አይሆኑም ካሳደጓት ራሱ ማለት ነው። አሁንም ሴራ አለባት እሷ ልጅ አሁንም ማለት ነው። አንዷም እንዲህ ስታስቸግር ስም እየጠራህ ነበር ሜሮን የምትባል እሷን አባረሪያት አለው አልኩ። አሁን አባረሪያት ወዲያው ሄዱ በቃ ከዛ አካባቢ ማለት ነው። ተበተኑ እንዳለ ግሩፑ ተበተነ በሚገርም ሁኔታ ማለት ነው። አሁንም ርዝራዦቹ አሉ በቃ እንዲህ ይላሉ። ጸልያለሁ እግዚአብሔር እየረዳኝ አለውኝ። አሁንም አንቺ ግን ፖዚሽንም በስራ እግዚአብሔርም ላንቺ ድገት ብሎ ወጣ። እኔ ያለውን አደረገ እግዚአብሔር የተናገረው ማለት ነው። አሁንም ደግሞ በኢየሱስም ያደርጋል። አሜን። አጨብጭቡ ሲል ለጌታ ክብር ለሷ ስለሆነላት ነገር ለጌታ ክብር አምጡልኝ። አሜን። በተደጋጋሚ ጊዜ ለኔ በርግጥ በጣም ጸልዩልኛልና ወንድሜን ብዙ ጊዜ ና ስለው እምቢ ላይ ነበርና አንድ ቀን መጥቼ 16 ዓመት ታሪክ ነው በአንድ ቀን እግዚአብሔር በሱ ሆኖ የፈታው ማለት ነው። ተማሪ ሆኖ ይደረግ የነበረውን በጣም ጓደኛው የሆነው ብዙ ነገሩን አሳስሮት ነበረ እና እግዚአብሔር በሱ ተጠቅሞ ትልቅ ነገር ነው ያደረገው። ያን ቀን ምንድነው የሆነው? ከ16 ዓመት በፊት አሁን ዩኒቨርሲቲ የሚያስተምር አስተማሪ ጓደኛ አለ። ስሙ ሰለሞን ይባላል እና ሁለተኛ እንዳታገኘው ነው ያልኩ ያንቀ። እግዚአብሔር ግን ያንተን ነገር ፈቶታል። ታገባለ እንደገና ደግሞ ማለት ነው። ከዛ ጊዜ ጀምሮ ታስሮ የነበረው ነገር እንዲህ እንድትሆን ያደረገው እሱ ነው እና በሱ ውስጥ ያለ መንፈስ ነው። እሱ በጥልቅ ውስጥ ነው የሚሰራ ሰው ነው። እንዳታገኘው አለ። ከዛም በኋላ እግዚአብሔር ከዛ ላይ ቀንበሩን ሰበረው።
ሚስትም ታገባለህ ወንድ ልጅም ትወልዳለህ አለው ተናገረው። ያንን የሳቀን ነበር ከሁኔታው ጋር ማለት ነው ጌታ ሲናገርና ከልጁም ከወንድምሽም ሁኔታ ጋር ከወንድሜም ሁኔታ ጋር እሱ በጣም ጥሩ ስራ የሚሰራ ልጅ ነው የተማረ ልጅ ነው ምናምንና ባንድ ጊዜ እንደዚህ ሲሆን የሆነ ነገርማ አለ ሊጸለይልኝ ይገባል ብዬ ነበር እዚ እና አሁን ከዛ አንድ ቀን ማታ የመጣ ቀን ነው በቃ 16 አመት ብሎ የልጁን የጓደኛውን ስም ጠርቶ ህይወቱ እንደሚቀየር እንደሚያገባ እንደሚወልድ አንድ በአንድ ነው የተናገረው። እግዚአብሔር ትልቅ ነገር አድርጎልናል። አሁን ምን ላይ ነው ያለው? አሁን አላገባ? አይ አግብቷል ወልዷል። ለጌታ ክብር አምጡለት። ኢየሱስ ተወልደ ይላል። ምንድነው ተወልዳል ያለው ጌታ? ወንድ። ምንድነው አሁን የወለደው? ወንድ። ጌታ ይባረክ። ደስ ብሏችኋል ፋሚሊ? በጣም በጣም። ዛሬ ደግሞ ያንቺ ተራ ይሆናል። አሜን። ይሄን ጌታ ምን ትያለሽ? እግዚአብሔርን በጣም አከብራለሁ፣ በጣም አመሰግናለሁ። ክብር ለእግዚአብሔር ይሁን። ልክ የዛሬ አመት እንደዚህ መተሽ ደግሞ ለራስሽ ተመሰክሪያለሽ። አሜን። ተባረክ። እነሱ ከጀርባ ሆኖ የሚሰሩትን ስራ እግዚአብሔር መንፈስ ግልጥ አረገው። ስሟን ጠርቶ ሃና የምትባለው ማናት? ሃና ቢሮ ውስጥ ተስተናገደች። ካንቺና ከሃና ማን ነው ስራ ቀድሞ የገባው? እኔ። እሷ ምን እያደረገች ነው እዛ ስታፍ ውስጥ? አሁን እየጠየቀች ነው። ያንቺንም የሃናንም የስራ እጥፍ ቦታ ላንቺ ይሰጥሻል። አሜን። አንቺ በማታውቂው መንገድ ከዛሬ 2 ወር በፊት ደብዳቤ ገብቷል። ደብዳቤ ደግሞ የገባው አለቃ ጋ ነው። ባንቺ ቦታ ሌላ ሰው ተካ አንቺ ወረደ ቦታ እንዲሰጥሽ ነው። በጣም የሚገርመው ነገር ደግሞ አንቺ እግዚአብሔር ባለቃችሁ ፊት ሞገስ ሰጥቶሻል። በጣም ይወድሻል። አዎ። አንቺ በቃ እልም ያልሽ ማናጀር ነሽ። እኔ በጣም ያምናሉ። እኔ አንሆንም እያልኩ ነው እንጂ ሁሉም እንድሰራ ይፈልጋሉ። ስሟን ጠርቶ ሃና የምትባል አነስ ካለ ፖዚሽን ከሌለው ሰው ጋር ትማከራለች። እግዚአብሔር ግን ላንቺ ባለቃሽ ፊት ሞገስ ሰጥቶሻል። እግዚአብሔር ስራቸውን አፍርሷል። አንቺ ከፍት ያለሽ፣ እሷ ግን ምን እንደተባለ ለሁለት አመት ተቀመጠች ሳታድግ ሳትዘው ስራ ጋር ስራለ። እኔ ከሷ አንድ በላይ እሷ ከኔ በታች ሆና ሁለት አንቺ ግን ፖዚሽንም በስራ እግዚአብሔርም ላንቺ ድገት ብሎ ወጣ። ለኔ ያለውን አደረገ እግዚአብሔር የተናገረ። ክብር ለእግዚአብሔር ይሁን። አሜን። የመጣው ቀን ነው ያኔ የተማርኩ ስለነበረ እሁድ እሁድ ቸርች አልሄድም ነበረ። አንዲት ጓደኛዬ እዚህ ጸሎት አለ እሁድ ስለማትሄጂ ማክሰኞ ለምን ሮብለት ማታ እኮ እዚህ አገልጋዮች አሉ ለምን አመጪው? አላቀውም እኔ እሱ ሰው ነው ይዞኝ የመጣው ማለት ነው። ከዛ የመጣው ቀን ነው ሮብ ለታ ማለት ነው። የሥራዬ ታሪክ ነው በቃ እነሱ ከጀርባ ሆኖ የሚሰሩትን ስራ እግዚአብሔር መንፈስ ግልጥ አረገው። እንዲወጻይ ማለት ስሟን ጠርቶ ነው ስሟን ጠርቶ